ያው እኔ ቤቴ የተማርኩበት ቤት ስለሆነ እንኳን ደስ አላችሁ ሳይሆን እንኳን ደስ አለን ነው ምለው። የአሚኮ እንግዲህ ወደ ህብር የሚለው ሁለተኛ ቻናል ሲከፍት እጅግ በጣም የሚያስደስት ነገር ነው። ይሄንን ላደረጉ የቦርድ አመራሮች፣ የተቋሙ አመራሮች እጅግ በጣም አመስግነው ወዳለሁ። ለኔ አሚኮ ማለት የክልሉ መንግስት፣ የክልሉ ህዝብ፣ የክልሉ ምክር ቤት መልክ ነው ብዬ ነው የምወስደው። ምክንያቱም ክልሉ ብዝሃነትን በማስተናገድ በክልሉ ውስጥ የሚኖሩ የተለያዩ ብሔር ብሔረሰቦች የፖለቲካ፣ የማህበራዊ፣ የኢኮኖሚ ተጠቃሚ እንዲሆኑ በማድረግ በኩል ሞዴል ተደርጎ የሚወሰድ ነው። ይህንኑ ቀድሞ ጀምሮ የአሚኮ ሲሰራበት የቆየ ነው። ዛሬ ደግሞ እንግዲህ ቁጥሩን ወደ 10 አሳድጎ በጣም አስደምሞናል እና አሁን ከክልሉ መልክነት አልፎ የኢትዮጵያ መልክ ሆኗልና እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ነው።